መለያ ይህ የሚተላለፍ አይደለም የአምስተኛ ክፍል የተቀናጀ ሳይንስ የሬዲዮ ትምህርት ነው የዝግጅት ቁጥር 15 ትምህርቱ ከጥቂት ሰከንዶች በኋላ ይቀጥላል ይህ ከአዲስ አበባ ከተማ አስተዳደር ትምህርት ቢሮ በኤፍኤም 94.7 ትምህርት ሬዲዮ የሚተላለፍላችሁ የአምስተኛ ክፍል የተቀናጀ ሳይንስ ትምህርት ነው። በሬዲዮ ትምህርትና የአጠቃላይ አድማጮች ፕሮግራም ዝግጅት ንዑስ የሥራ ሂደት የቀረበ እንደምን ሰነበቱ መምህር? እንደምን ሰነበታችሁ ተማሪዎች? ተማሪዎች ያንደኛ መንፈቅ አመት ትምህርታችሁን ጨርሳችሁ እረፍት ላይ ነበራችሁ አይደል? መልካም። ለመሆኑ እረፍቱ እንዴት ነበር? እስኪ የእረፍት ጊዜያችሁ ምን እየሰራችሁ እንዳሳለፋችሁ ለክፍል ጓደኞቻችሁና ለመምህራችሁ ተናገሩ። መምህር እባክዎ ተራ በተራ እድል እየሰጧቸው እንዲናገሩ ያድርጓቸው። በጣም ጥሩ ተማሪዎች የረፍት ጊዜያችሁ ምን ምን እየሰራችሁ እንዳሳለፋችሁ ተናገራችሁ መልካም ተማሪዎች በቀጣዩ መንፈቅ አመት ደግሞ ጥሩ ውጤት ለማምጣት በርትታችሁ ማጥናት ይኖርባችኋል ለመሆኑ ያንደኛው መንፈቅ አመት ውጤታችሁ እንዴት ነበር ተማሪዎች መምህር እባክዎ የተማሪዎችን መልስ ይቀበሏቸው በጣም ጥሩ ተማሪዎች ተማሪዎች የሁለተኛ መንፈቅ አመት የመጀመሪያው የሬዲዮ ትምህርታችን ክፍለ ጊዜ የጀርባ አጥንት ያላቸውና የሌላቸው እንስሳት በሚል ርዕስ የተዘጋጀ ትምህርት ይቀርብላችኋል መልካም ተማሪዎች ተማሪዎች እንስሳት በየትኛውም ስፍራ ይገኛሉ ማለትም ባፈር ውስጥ በውሃ ሃይቆች ወንዞችና ውቅያኖሶች ውስጥ እንደዚሁም በሰማይ እየበረሩ ሊኖሩ ይችላሉ የነዚህ ፍጥረታት መጠንም የተለያየ ነው በጣም ጥቃቅን ከሆኑት እስከ ግዙፎቹ ድረስ በመጠን የተለያዩ ናቸው በሌላ አባባል ከ1 ሳንቲሜትር እስከ ትልቁ 33 ሜትር እስከሚረዝመውም ይጨምራል በእንስሳት ላይ ጥናት የሚያደርጉ ተመራማሪዎች እንስሳትን የጀርባ አጥንት ያላቸውና የሌላቸው ብለው በሁለት ጎራ ይመድቧቸዋል። ተማሪዎች እስኪ ስለ እያንዳንዳቸው በየተራ እንመልከት። ልብ ብላችሁ አዳምጡ። ተማሪዎች
በቅድሚያ እስኪ የጀርባ አጥንት ያላቸውን እንስሳት በዝርዝር እንመልከት። የጀርባ አጥንት ያላቸውን እንስሳት ስያሜያቸውን ያገኙት ትልቁን የጀርባ አጥንት ወይም ደንደስ ከመሰረቱት ጥቃቅንና ከርካሪያ አጥንቶች ወይም በእንግሊዘኛው አጠራር ቨርተሪያ ይባላል። ደንደስ ዋናው የነዚህ እንስሳት ድጋፍ ነው። በከርካሪያ አጥንቶች መሃል ጠንካራና የመተጣጠፍ ባህሪ ያላቸው ቀጫጭን አጽም ተብሎ የሚጠሩ አጥንት መሰል ነገሮች ይገኛሉ። እነዚህም ቀጫጭን አጽማ ከርካሪዎች በቀላሉ እንዲንቀሳቀሱ ያግዛሉ። በዚህም ጊዜ እርስ በርሳቸው እንዳይፋፋቁ ያግዛል ማለት ነው። የተለያዩ እንቅስቃሴዎችም ለማድረግ ይረዳሉ። ተማሪዎች ደንደስ ዋናውና በአጥንት ከተገነባው የስርዓተ አጽም በእንግሊዘኛው አጠራር ስኬሌታል ሲስተም አንዱ ክፍል ነው። ስርዓተ አጽም ደግሞ የአእምሮ ክፍል የሆነውን አንጎል ህብለ ሰረሰር ልብና ሳምባ ጉዳት እንዳይደርስባቸው ይረዳል። አጠቃላይ የጀርባ አጥንት ያላቸው እንስሳት ስርዓተ አጽም አላቸው። የአከርካሪ አጥንቶችም ከዋናው ስርዓተ አጽም ጋር የተያያዙ ናቸው። 40 ሺህ የሚጠጉ አከርካሪ ያላቸው እንስሳት ዝርያዎች ይገኛሉ። እንደ በግ፣ ድመት፣ ፈረስ፣ በሬ፣ ላም፣ እርግብና ግመል፣ ቀጭኔ ያሉት እንስሳት የጀርባ አጥንት ካላቸው እንስሳት የሚመደቡ ናቸው። ተማሪዎች እስኪ አሁን ደግሞ የጀርባ አጥንት ስለሌላቸው እንስሳት ከመባሉት የምታውቁትን ለመምራችሁ ተናገሩ። መምህር እባኮ የተማሪዎችን መልስ ይቀበሏቸው። ተማሪዎች የሞከራችሁትን ለመምራችሁ ተናገራችሁ። በጣም ጥሩ። የጀርባ አጥንት የሌላቸው እንስሳት የጀርባ አጥንት ካላቸው እንስሳት የሚለዩት አከርካሪ ስለሌላቸው ነው። የጀርባ አጥንት የሌላቸው እንስሳት በቁጥር ሲነጻጸሩ የጀርባ አጥንት ካላቸው እንስሳት ይበልጣሉ ካላችሁ ትክክል ናችሁ። ተማሪዎች የጀርባ አጥንት የሌላቸው እንስሳት አብዛኞቹ በመጠን ትናንሽ ናቸው። ይሁን እንጂ የጀርባ አጥንት ካላቸው እንስሳት አኳያ ሲታዩ በእይታቸው በርካታ ናቸው። ተናንሽ ነፍሳትም በዚህ የጀርባ አጥንት ከሌላቸው እንስሳት ምድብ የሚመደቡ ናቸው። ተማሪዎች እንደ ጉንዳን፣ ምስጥ፣ ንብ፣ ዝምብ፣ አባጨጓሬ፣ በረሮ፣ አንበጣና ቅንቡርስ የመሳሰሉት የጀርባ አጥንት ከሌላቸው እንስሳት የሚመደቡ ናቸው። መልካም ተማሪዎች እስቲ አሁን ደግሞ ከእለቱ የሬዲዮ ትምህርት ዋና ዋና ነጥቦችን ባጭሩ ላስታውሳችሁ። እንስሳት የጀርባ አጥንት ያላቸውና የሌላቸው ተብለው በሁለት እንደሚመደቡ፣ ሁሉም የጀርባ አጥንት ያላቸው እንስሳት ስርዓተ አጽም ያላቸው መሆኑን፣ 40 ሺህ የሚጠጉ የጀርባ አጥንት ያላቸው እንስሳት ዝርያዎች እንዳሉ፣ እንደ ፍየል፣ በግ፣ ቀጭኔ፣ እርግብ ያሉ የጀርባ አጥንት ካላቸው እንስሳት የሚመደቡ መሆኑን፣ የጀርባ አጥንት የሌላቸው እንስሳት በብዛት የጀርባ አጥንት ካላቸው የሚበልጡ መሆኑን፣ ንብ፣ አንበጣ፣ ዝምብ፣ ጉንዳን ያሉት ነፍሳት የጀርባ አጥንት ከሌላቸው እንስሳት የሚመደቡ መሆኑን ተምራችኋል። ተማሪዎች የለቱ ትምህርት የበለጠ ግልጽ እንዲሆንላችሁ ዋና ዋና ነጥቦቹን እንደገና አንድ ጊዜ ላስታውሳችሁ። እንስሳት የጀርባ አጥንት ያላቸውና የሌላቸው ተብለው በሁለት እንደሚመደቡ፣ ሁሉም የጀርባ አጥንት ያላቸው እንስሳት ስርዓተ አጽም ያላቸው መሆኑን፣ 40 ሺህ የሚጠጉ የጀርባ አጥንት ያላቸው እንስሳት ዝርያዎች እንዳሉ፣ እንደ ፍየል፣ በግ፣ ቀጭኔ፣ እርግብ ያሉት የጀርባ አጥንት ካላቸው እንስሳት የሚመደቡ መሆኑን፣ የጀርባ አጥንት የሌላቸው እንስሳት በብዛት የጀርባ አጥንት ካላቸው የሚበልጡ መሆኑን፣ ንብ፣ አንበጣ፣ ዝምብ፣ ጉንዳን፣ በረሮ ያሉት ነፍሳት የጀርባ አጥንት ከሌላቸው እንስሳት የሚመደቡ መሆኑን ተመራችኋል። አሁንስ የበለጠ ግልጽ ሆነላችሁ? መልካም ተማሪዎች እስኪ አሁን ደግሞ ከእለቱ የሬዲዮ ትምህርት ጥቂት ጥያቄዎችን ልጠይቃችሁ። እናንተ ደግሞ እጃችሁን እያወጣችሁ መልሱን ለመምራችሁ ትናገራላችሁ። እባክዎትን መምህር የተማሪዎችን መልስ ይቀበሏቸው።
የመጀመሪያው ጥያቄ ቀደም ሲል በሰማችሁት ገለጻ መሰረት እንስሳት በሁለት ምድብ ይከፈላሉ። ለመሆኑ ምንና ምን ናቸው? ቀደም ሲል በሰማችሁት ገለጻ መሰረት እንስሳት በሁለት ምድብ ይከፈላሉ። ለመሆኑ ምንና ምን ናቸው? በጣም ጥሩ ተማሪዎች ጥያቄው መለሳችሁ የጀርባ አጥንት ያላችሁና የጀርባ አጥንት የሌላችሁ እንስሳት ብላችሁ ከመለሳችሁ ትክክል ናችሁ ጥያቄ ቁጥር 2 የጀርባ አጥንት ካላችሁ እንስሳት ቢያንስ 3ቱን ተናገሩ የጀርባ አጥንት ካላችሁ እንስሳት ቢያንስ 3ቱን ተናገሩ መልካም ተማሪዎች በግ ላም በሬ ቀጭኔ እርግብና ሌሎችም የጀርባ አጥንት ያላቸው እንስሳት እንደሆኑ ተናገራችሁ ጎበዞች የመጨረሻ ጥያቄ የጀርባ አጥንት የሌላቸው እንስሳት አከርካሪ አላቸው ሀ እውነት ለ ሐሰት የጀርባ አጥንት የሌላቸው እንስሳት አከርካሪ አላቸው ሀ እውነት ለ ሐሰት ተማሪዎች መልሱ ለሐሰት ነው ካላችሁ ትክክል ናችሁ ምክንያቱም የጀርባ አጥንት የሌላቸው እንስሳት አከርካሪ የላቸው ተማሪዎች ጥያቄዎቹን በዚሁ ጨርሰናል ባኮትን መምህር ካሬሪዮ ትምርቱ በኋላ ተማሪዎች የተለያዩ እንስሳትን ስም እንዲጽፉና በቡድን ሆነው የጀርባ አጥንት ካላቸውና ከሌላቸው እንስሳት ቡድን እንዲመድቧቸው ያድርጓቸው የዛሬው የሬዲዮ ትምርት ዝግጅት በዚሁ ተጠናቋል ሳምንት 3 አስቂዎች በሚለረስ እስከምንገናኝ ደህና ይሁኑ መምህር ደህና ሁኑ ተማሪዎች ደህና ሁኑ